ሰላም ጓደኞቼ እንዴት ናችሁ? ሁሉ አማን ነው? I hope everything is all right as usual, of course. My name is Yomias Ababa. ይህ ደግሞ ፎርቲኖ አካዳሚክስ ነው። ፎርቲኖ አካዳሚክስ እንደምታውቁት የዩኒቨርሲቲና የመሰናዶ ትምህርቶችን ቲዩቶሪያል በአማርኛ ያዘጋጀ የሚያቀርብ ቲዩብ ነው። ዛሬ ደግሞ ይዤላችሁ የቀረብኩት from the course mathematics, which is supposed to be given for freshman undergraduate degree ተማሪዎች ለነሱ የሚሰጠው ኮርስ ከሆነ ማቴማቲክስ ላይ the matrix የሚለውን ቻፕተር እና ከዛ ቻፕተር ላይ ደግሞ adjoint of matrix and inverse of matrix የሚል ርዕስ ይዤላችሁ በዛሬ ቪዲዮ ላይ ቀርቤያለሁ። ደስ የሚል ታይም እንደምታሳልፉ ባለሙሉ ተስፋ ነኝ። አብራችሁን ቆዩ። If you are new for Fortino Academics, ዛሬም በድጋሚ ለፎርቲኖ አካዳሚክስ አዲስ ከሆናችሁ please don't forget to subscribe. አዲስም ባትሆኑና እስካሁን ሰብስክራይብ ካላደረጋችሁ ለቻናሉ እድገት በጣም ይጠቅማልና ሰብስክራይብ ማድረጋችሁን አትርሱ። ለጓደኞቻችሁ ደግሞ በፌስቡክ ገጻችሁ በቴሌግራም እና በተለያዩ ሶሻል ሚዲያ ፕላትፎርሞቻችሁ ሼር እንድታደርጉ አደራ እላለሁ። በተለይ የዚህ ፎርቲኖ አካዳሚክስ ተከታታይ የሆናችሁ ተማሪዎች አደራ እላለሁ። ስለዚህ እናደራይ ተቀበላችሁ ቻናሉን በስፋት እንድታስተዋውቁ ሚሽን ሰጥቻችኋለሁ ማለት ነው። In order to introduce you with the content of today's tutorial, ዛሬ የምናየው መጀመሪያ ላይ እንደነገርኳችሁ the matrix ከሚለው ላይ የማትሪክስን adjoint እና የማትሪክስን inverse ምን ማለት እንደሆኑና እንዴት ድራይቭ ወይንም እንዴት ካልኩሌት እንደምናደርጋቸው እንዴት እንደምንሰራቸው የምንማር ይሆናል። አሁንም በድጋሚ ጥሩ አቴንሽን ሰጣችሁኝ የትም ሳትሄዱ አብራችሁኝ ቆዩ እላለሁ። So as I told you at the beginning, and today's tutorial is going to be about the matrix concept, which is 3 2 1 action. As I told you at the beginning, መጀመሪያ ላይ እንደነገርኳችሁ የዛሬው ታይትላችን የሚሆነው አሁንም ከማትሪክስ ላይ ነው። ከማትሪክስ ላይ ዛሬ የምናየው ኮንሰፕት ደግሞ it is about adjoint እና inverse of a matrix የሚባሉ ሁለት ኮንሰፕቶችን የምናይ ይሆናል ማለት ነው። So to begin with, let's see adjoint and inverse of a matrix. The first one is adjoint of a matrix. What do we mean by saying adjoint of a matrix? ምን ማለታችን ነው የሚለውን define ለማድረግ let A be an n by n matrix. A ማለት n by n የሆነ square matrix ቢሆን and if Cij in bracket A ማለት ደግሞ የዚህ የA ማትሪክስ የኮፋክተሮቹ matrix ቢሆን, which means it denotes the matrix of cofactors for matrix A ቢሆን። ስለዚህ ይህንን ቱቶሪያል ከመከታተላችሁ በፊት ከዚህ በፊት ስለ ማትሪክስ የተሰራውን ፓርት 3 ስለ ማይነር ስለ ኮፋክተር አውቃችሁ መምጣት መቻል አለባችሁ። ኮፋክተር እንዴት ነው የሚሰራው፣ ማይነር ኦፍ ኤ ማትሪክስ እንዴት ነው የሚሰራው የሚለውን ቪዲዮ አይታችሁ ነው ይሄንን ቱቶሪያል መጀመሪያ ያለባችሁ ማለት ነው። So let's say that it is n by n matrix ነው A። ይሄ ደግሞ የማትሪክስ ኦፍ ኮፋክተርስ for matrix A ነው ብለን ብንወስደው then the adjugate ወይም adjoint matrix of A የምንለው ፎርሙላው it is denoted by ይሄ ምልክቱ ነው። ይሄን ስታዩ adjoint A ማለት አለባችሁ። adjoint of matrix A ብላችሁ ነው የምታነቡት and is defined by the formula። ፎርሙላው ምንድነው? የዚህ ማትሪክስ adjoint ለመፈለግ what you have to do is የዚህን ማትሪክስ ኮፋክተር ማትሪክስ ትራንስፖዝ ማድረግ ማለት ነው። ትራንስፖዝ ማድረግ ማለት ሮ የነበሩትን ኮለመን ማድረግ። የዚህ የኮፋክተሩ ማትሪክስ ሮ የነበሩትን ኮለመን row 1 column 1 row 2 column 2 row 3 column 3 አድርጎ ማስቀመጥ ነው ትራንስፖዝ ማድረግ ነው። then it means that you are getting the adjoint of the matrix ብለን እንወስደዋለን ማለት ነው ይለናል። that is adjoint of matrix A is a transpose of the matrix of cofactors for A. ይሄ ማለት adjoint of matrix A ማለት የማትሪክስ A ኮፋክተር ማትሪክስ ትራንስፖዝ ነው ማለት ነው ይለናል።
So now let us see a numerical example how to compute the adjoint of a given matrix. So now we are given this matrix. ይሄ 2 በ2 የሆነ ስኩዌር ማትሪክስ ተሰጥቶናል። ከዚህ ስኩዌር ማትሪክስ ኤ ላይ compute the adjoints of the given matrix ስለተባለን መጀመሪያ ምንድነው የምንሰራው ማለት ነው? የዚህን ማትሪክስ ኮፋክተር ማትሪክስ እናወጣለን ማለት ነው። ኮፋክተር ማትሪክሶቹን እንዴት ነው የምንሰራው ስንል first of all we have to find the minor of የዚህን ማትሪክስ ማይነር እናወጣለን። እነዛን ማይነሮች ደግሞ ሳይድ በማድረግ ወደ ኮፋክተር እንቀይራቸዋለን። ከዛ እነዛን ኮፋክተሮች ደግሞ in terms of matrices እናስቀምጥ። it means that we get the cofactor matrix of matrix A ብለን እንወስዳለን ማለት ነው። solution the matrix of cofactors for A which means አሁን እዚህ ላይ የዚህን ኮፋክተር ዲቴል አሰራሩን አላሳያችሁም። ዲቴል አሰራሩን እናንተ ከዚህ በፊት ባስተማርኩት ቪዲዮ ላይ መሰረት ስሩት። ከሰራችሁት በኋላ ይሄ መልስ ሊመጣላችሁ ይገባል። ይሄ መልስ መጣ። this is a cofactor matrix of matrix A። ይሄ እንዴት ነው የሚነበበው? cofactor matrix of matrix A ብለን ነው የምናነበው። የዚህ ኮፋክተር ማትሪክሱ ይሄ ከመጣ ከዛ በኋላ ምን አድርጉት ነው የሚለን? አጆይንት ለማድረግ ይሄንን ዳይሬክትሊ ትራንስፖዝ ማድረግ ነው። 2 1 ይሄ ሮ 1 ነበር አይደል? ወደ 2 1 ይሆናል፣ ኮለመን 1 ይሆናል። ይሄ 0 1 የነበረው 0 1 ሆኖ ኮለመን 2 ይሆናል ማለት ነው። so the way to do it is the adjoint of matrix A is this one, which means that አያችሁ 2 1 የነበረውን 2 1 which means ሮ የነበረው ኮለመን አደረጋችሁት and row number 2 የነበረውን ደግሞ ኮለመን 2 ታደርጉታላችሁ ማለት ነው። as you can see ይሄ ሮ number 2 ነበር፣ ኮለመን 2 0 1 ይሆናል። 2 1 2 1 ወደዚህ 2 1 ወደ ታች 0 1 ወደ horizontal now vertical ይሆናል ማለት ነው። so ይሄንን ማትሪክስ ትራንስፖዝ ማድረግ ማለት ነው። ስለዚህ ይሄን ማትሪክስ ትራንስፖዝ አደረጋችሁት ማለት ደግሞ it means that you are finding adjoint of matrix A አገኛችሁ ተብሎ ይወሰዳል ማለት ነው። okay now let us see the concept of inverse of a matrix። የማትሪክስ ኢንቨርስ እንዴት ነው የሚፈለገው? መጀመሪያ ግን ኢንቨርስ ማለት ምን ማለት ነው የሚለውን አንደርስታንድ እናድርግ በዴፊኒሽኑ። let A be an n by n square matrix ነው A እንደተለመደው። ከዛ the inverse of matrix A is የማትሪክስ A inverse ማለት is n by n ነው። ራሱም n by n ማትሪክስ ነው እና ስሙም ማትሪክስ B እንለዋለን። such that ሁለቱን ኢንቨርሱን ማትሪክስ B እና ማትሪክስ N ስናባዛ የሚመጣልን ማትሪክስ አይደንቲቲ ማትሪክስ ከሆነ B is the inverse of A ይባላል ማለት ነው። ምን ለማለት ተፈልጎ ነው? ማትሪክስ A እና ማትሪክስ B which means ማትሪክስ B የማትሪክስ A ኢንቨርስ ነው ሊባል የሚችለው ማትሪክስ A እና ኢንቨርሱ ማትሪክስ B ሲባዙ የሚመጣው ሪዛልት የሆነው ማትሪክስ አይደንቲቲ ማትሪክስ ከሆነ አይደንቲቲ ማትሪክስ ማለት ምን ማለት ነው? ዲያጎናሉ 1 1 1 ይሆንና ሌላ የተረፉት ሌሎቹ በሙሉ ኢንትሪዎች 0 የሆነበት ታይፕስ ኦፍ ማትሪክስ ያስተማርኩበትን ቪዲዮ አይደንቲቲ ማትሪክስ ምን ማለት እንደሆነ ለማወቅ ነው የሚመጣው። በተዘዋዋሪ ደግሞ ቢን እና ቢን ቦታ ቀያይራችሁ B times M ስታደርጉ አይደንቲቲ የሚመጣ ከሆነ it means that matrix B is the inverse of matrix A ማለት ነው። where in ማለት identity matrix ነው። if such a matrix B exists ይኸውላችሁ ማትሪክስ B ካለ ለማትሪክስ A ማትሪክስ B ካለ ምን የሚያደርግ ማትሪክስ ስታባዛው አይደንቲቲ ማትሪክስ የሚሰጥ ማትሪክስ ካለው A then the matrix A is said to be ማትሪክስ A ምን ይባላል? ኢንቨርቲብል ይባላል። ነን ሲንጉላር እንለዋለን። which means ማትሪክስ A ኢንቨርስ አለው ማለት ነው። ኢንቨርስ አለው ማለት ነው። ኢንቨርስ ያለው ማትሪክስ ምን ይባላል? ኢንቨርቲብል ወይም ደግሞ ነን ሲንጉላር ማትሪክስ ይባላል ማለት ነው።
and its inverse is denoted by a inverse ምልክቱ a the power of -1 ይሄን ስታዩ inverse of a ብላችሁ ታነባላችሁ ማለት ነው ስለዚህ ከላይ ባያችሁት ኤግዛምፕል ላይ እዚህ ላይ b ማለት inverse of a ነው ምክንያቱም ስናባዛው አይደንቲቲ ማትሪክስ ስለሚሰጠን ማለት ነው ግን a matrix that does not have an inverse የሌለው ማትሪክስ ግን እዚህ ጋር ይሄኛው invertible ተብሎ ነበር አይደል ይሄኛው ደግሞ ነንን ጨምረና invertible ነን ሲንጉላር አልነበር ይሄኛው ደግሞ ሲንጉላር ይባላል ማለት ነው ብለን እንወስዳለን okay now let us see a theorem and the theorem says that let a be an n by n የሆነ square matrix ቢሆን a እና if a is invertible which means that it has an inverse which is non-singular ቢሆን and also determinant of a የዚህ determinant non-zero ከሆነ and the inverse of a which is denoted by this one is given by the formula inverse calculate የሚደረገው ያገኛችሁትን non-zero የሆነ determinant 1 divided by the determinant ለምንድነው non-zero ያልነው አሁን ይሄ determinant of a 0 ቢሆን 1 over 0 undefined ስለሚሆን ነው non-zero የተባለው ስለዚህ 0 ያልሆነ determinant 1 over determinant of a times adjoint of a ማለት ነው ስለዚህ ከላይ ቅድም adjointን እንዴት እንደሚሰራ ሳይቻችኋለሁ determinant እንዴት እንደሚሰራ ደግሞ ከዚህ በፊት የነበረ ቪዲዮ part 3 of the matrix ላይ ሄዳችሁ ማየት ትችላላችሁ ከዛ እሱን determinant እንዴት እንደሚሰራ ካወቃችሁ በኋላ የተሰጣችሁን ማትሪክስ determinant ሰራላችሁ ከዛ 1 over ያገኛችሁትን determinant ከስር ሲባዛ የadjoint ማትሪክሱን ደግሞ ከጎን ታስቀምጡና ስካለር ነምበርን በማትሪክስ እንዴት እንደሚባዛ ደግሞ ያስተማርኩበት ማትሪክስ አልጀብራ የሚለው የማትሪክስ ቱቶሪያል ላይ ሄዳችሁ how to multiply a matrix with a scalar የሚለውን ከወሰዳችሁ በኋላ ወደዚህ መታችሁ መከታተል ነው ማለት ነው so the formula for an inverse is 1 over the determinant of matrix A times the adjoint of matrix A ማለት ነው so let us see an example in order to understand how to compute an inverse of a given matrix so the instruction is compute the inverse of this matrix A እንደዚህ ነው የተሰጠን ማለት ነው ይሄ ማትሪክስ እንደምታዩት it is diagonal ነው diagonal matrix ማለት diagonal ላይ ያሉት በሙሉ ነምበሮች ሆነው ከሱ ውጭ ያሉት ግን በሙሉ ዜሮ ሲሆኑ ማለት ነው ከዛ ዲተርሚናንት አሰራር ላይ እንደምታውቁት የዲያጎናል ማትሪክስ ዲተርሚናንት የሚሰራው ዝም ብላችሁ ሆሪዞንታሉ ላይ ወይም ዲያጎናሉ ላይ ያሉትን ቁጥሮች ማባዛት እንደሆነ ታውቃላችሁ ስለዚህ we have determinant of a የዚህ determinant 1 times 2 times 3 which is equal to 6 ነው ማለት ነው ከዛ adjoint መስራት ይኖርባችኋል adjoint ለመስራት you have to first find the cofactor matrix of this matrix የዚህን matrix cofactor መጀመሪያ በሌላ ወረቀት ላይ አውጡ ከዛ በሌላ ወረቀት አውጥታችሁ ስትጨርሱ cofactor matrix ያመጣችሁት ይሄ መሆን አለበት so this is a cofactor matrix of this matrix የዚህ matrix cofactor matrix ነው ይሄ ከዛ ይሄንን cofactor matrix አገኘን ዲተርሚናንት አገኘን ስለዚህ ኢንቨርስን ለመፈለግ ዲተርሚናንት እዚህ ጋር ያለውና adjoint of a ስለሚያስፈልግ ይሄንን cofactor matrix ወደ ምን እንቀይራለን ወደ adjoint እንቀይራለን ወደ adjoint ለመቀየር ያገኘነውን የcofactor matrix ትራንስፖዝ ማድረግ መሆኑን ታውቃላችሁ በፎርሙላ ስለዚህ 600 የነበረው ወደ ታች 600 300 አጋጣሚ ሆኖ ይሄ ተመሳሳይ ነው ግን ሮ የነበረውን ኮለመን ማድረግ ነው ትራንስፖዝ ማድረግ so ትራንስፖዝ ስናደርገው ይሄንን matrix አገኘን ማለት ነው so the next step is in order to find the inverse of the matrix we have to multiply ይሄንን በ1 አድርገን you see 1 over 6 አድርገን ይሄን matrix ማባዛት ኢንቨርሱን ይሰጠናል ማለት ነው so this is the way to transpose a matrix ሮ የነበረውን ኮለመን this is row number 1 መጥቶ ኮለመን number 1 ሆነ እዚህ ጋር ደግሞ ሮ ነምበር 2 የነበረው ኮለመን ነምበር 2 ሆነ እዚህ ጋር ሮ ነምበር 3 የነበረው ኮለመን ነምበር 3 ሆነ ማለት ነው then our step is to find ዲተርሚናንቱን
ማባዛት ነው ብያችኋለሁ። እዚህ ጋር 1 over the determinant times adjoint of the matrix A አድርጎ እንዳልኳችሁ ይታወቃል። so to begin with 1 over 6 ሲባዛ በ6 እኩል ይሆናል 1 አይደል? second ሌሎቹ በሙሉ ያ 1 over 6 ሲባዛ በ0 ራሱ ነው። 1 over 6 times 0 is 0. 1 over 6 times 0 is 0. 1 over 6 times 3 is half. Because 1 over 6 times 0 is 0, right? And also 1 over 6 times 0 is 0. 1 over 6 times 0 is 0. 1 over 6 times 2 is 1 over 3. So this is the inverse of this matrix. Okay. መልሳችንን በመናረጋግጣለን ታዲያ መልሳችንን የምናረጋግጠው ይሄንንና ይሄንን ማትሪክስ ተታባዙት አይደንቲቲ ማትሪክስ ሊሰጣችሁ ይገባል otherwise you're not right. Okay, now let us see some laws of inverse as a theorem. So to begin with, let's assume that let A, B እና C ማትሪክሶች ሆነው of appropriate size አስፈላጊው ሳይዝ ለምንድነው አስፈላጊ ሆኑት? ከዚህ በታች የምንሰራቸው መልቲፕሊኬሽኖች they have to make sense ትክክል እንዲሆኑ appropriate size ኖሯቸው ይሄንን ለመረዳት ከዚህ በፊት የተሰራ ቪዲዮ ላይ የማትሪክስ አልጀብራ ሚል ቪዲዮ አለ እሱን multiplication of matrices የሚለው ላይ አይታችሁ ነው ወደዚህ መምጣት ያለባችሁ ማለት ነው so አይ ደግሞ is a suitable size አሁንም suitable የተባለው multiplication ወሬ ስለምናወራ ነው ስለዚህ በመልቲፕሊኬሽን ጊዜ ያሉ ሊሟሉ የሚገቡ የሁለቱ ማትሪክሶች ካራክተሪስቲክሶችን አወቁ ያ ካራክተሪስቲክስ ምንም ማለት አይደለም የመጀመሪያው የሚባዛው ማትሪክስ እና ቀጥሎ የሚባዛው ማትሪክስ ላይ የምንፈልጋቸው ነገሮች አሉ የመጀመሪያው ማትሪክስ ኮለመን እና የሁለተኛው ማትሪክስ ሮ ነምበራቸው እኩል መሆን መቻል አለበት የመጀመሪያው ማትሪክስ ኮለመኑ የሁለተኛው ማትሪክስ ሮ ሁለቱ እኩል መሆን አለባቸው የሚለው መሟላት አለበት ማለት ነው ኤን አልፋ ደግሞ እንደተለመደው ነን ዜሮ የሆነ ስካለራችን ነው ብለን እንወስደዋለን ከዛ ይለናል አንደኛ if the matrix A is invertible ማለት ኢንቨርስ ካለው ማትሪክስ A then it has one and only inverse ነው ያለው በጣም ጥሩ ቀጥሎ if A is invertible which means that if A has an inverse inverse ካለው then so A1 I mean inverse of A እሱም ኢንቨርተብል ከሆነ and hence inverse of A እንደገና ዩኒቨርሱን ስትሰሩ you will find the original matrix which is matrix A ብሎ ያስቀምጣል ከዛ if any two of three matrices ከነዚህ ሶስት ማትሪክሶች matrix A matrix B matrix AB which is multiplication of AB are invertible ሶስቱም ኢንቨርስ ቢኖራቸው then so ያው ሶስተኛውም ቢኖረው ምን ይለናል የዚህ A እና B ኢንቨርስ ባጭሩ መጀመሪያ B ኢንቨርስ ከሰራን በኋላ ከዛ Aንም ኢንቨርስ ከሰራን በኋላ ብናባዛቸው ይሄንኑ A እና B መጀመሪያ አባዝተን ከዛ ኢንቨርስ የምንፈልግበትን ሪዛልት ያመጣሉ which means they are the same ናቸው ብሎ ያስቀምጣል ማለት ነው ይሄንን እናንተ በራሳችሁ ኤግዛምፕል ኤክሰርሳይዝ ያደረጋችሁ you have to profit ማለት ነው እሺ Okay, and the fourth one is if a matrix A is invertible, matrix A inverse ካለው እንደገና ደግሞ ማትሪክስ A በስካለር አባስታችሁ የምታመጡት አዲሱ ማትሪክስም ኢንቨርቲብል ከሆነ እሱ ማትሪክስ ሆኖ ይሄም ማትሪክስ ኢንቨርስ ካለው you see ማትሪክስ A ኢንቨርስ ካለው ማትሪክስ A ደግሞ በአልፋ አባስታችሁ ያመጣችሁት አዲስ ማትሪክስ ይሄ አልፋ A የሚባለውም ኢንቨርቲብል ከሆነ ከዛ ይሄኛው ፕሮፐርቲ ይሰራል ማለት ነው ምን ማለት ነው በአልፋ ተባስቶ የመጣው ይሄ ማትሪክስን ኢንቨርስ ስትሰሩ እንዲህ ማድረግ ትችላላችሁ ኤን መጀመሪያ ኢንቨርሱን ከሰራችሁ በኋላ በ1 over alpha ብታባዙት ያንን ኢንቨርስ you will get the inverse of this one ብሎ ያስቀምጣል ማለት ነው ይሄ ድጋሚ ለመግለጽ ያክል ምንድነው ይሄ ማትሪክስ ነው ማትሪክስ ምን ይባላል አልፋ ኤ የሚባል ማትሪክስ ነው ከየት ነው የተገኘው ማትሪክስ ኤን በሆነ አልፋ ቁጥር በማባዛት የተገኘ ማትሪክስ ነው የዚህን ኢንቨርስ ፈልጉ ከተባላችሁ አትልፉ መጀመሪያውኑ የዚህን ማትሪክስ ኤ ኢንቨርስ ካገኛችሁ ምንም ሳትለፉ የሱን ኢንቨርስ በማማካፈል ነው በአልፋ ማካፈል ወይም በ1 over alpha
ይሄንን ማትሪክስ ኢንቨርስ ማትሪክሱን ማባዛት የዚህ አልፋ ኤ የሚባለው ማትሪክስ ኢንቨርስ እንደ ማግኘት ነው ብሎ ያስቀምጣል ማለት ነው። and the fifth one is if matrix A is invertible matrix A inverse ካለው እንደገና የA ትራንስፖዝም ኢንቨርስ ካለው ይላል then የA ትራንስፖዝን ኢንቨርስ ፈልጉ ከተባላችሁ አትጨናነቁ። መጀመሪያ የማትሪክስ ኤን ኢንቨርስ ሰርታችሁ ከሆነ ራሱ ይሄንን ማትሪክስ ኤ ኢንቨርስን ትራንስፖዝ ስታረጉት የኤ ትራንስፖዝን ኢንቨርስ ማግኘት ትችላላችሁ ዘሴም ነው ብሎ ያስቀምጣል ማለት ነው። and the sixth one is suppose A is invertible A inverse ቢኖረው which is matrix A inverse ቢኖረው if AB is equal to AC ከሆነ ወይም ደግሞ አዟዙሯችሁ BA እና CA አርጋችሁ አሁንም እኩል የሚሆን ከሆነ በተዘዋዋሪ ማትሪክስ B እና ማትሪክስ C እኩል ናቸው ማለት ነው ብሎ ያስቀምጣል። ይሄንንም ኤክሰርሳይዝ ወስዳችሁ ቼክ ማድረግ ትችላላችሁ። ምክንያቱም እዚህ ጋር የመልቲፕሊኬሽን ኮንሴፕቱ አላችሁ፣ እዚህ ጋርም የመልቲፕሊኬሽን ኮንሴፕት አላችሁ፣ እዚህ ጋርም የመልቲፕሊኬሽን ኦፍ ኢንቨርስ ሁለት ማትሪክሶችን የማባዛት ኮንሴፕት ነው፣ እዚህ ጋርም ሁለት ማትሪክሶችን የማባዛት ኮንሴፕት ነው። ስለዚህ እንደዛ አባዝታችሁ እኩል መሆኑን ካረጋገጣችሁ ይሄ ማለት B እና C ተመሳሳይ ማትሪክስ ነው ማለት ነው ብሎ ይናገራል ማለት ነው። ኦኬ now computation of inverse using elementary row operation ወይም Gauss-Jordan elimination የሚባለውን ኢንቨርስ አፈላለግ ወደምናይበት ፓርት እንሄዳለን ማለት ነው። ኦኬ ቀደም ያየነው ኢንቨርስ አሰራር አንድ way ነው። this is also the other one እንዴት እንደሚሰራ ደግሞ እዚህ ጋር እናያለን። ይሄ የሚያደርገው የኢንቨርስን ኮንሴፕት በመውሰድ ነው። አንድ ማትሪክስ ሲባዛ በአይደንቲቲ ማትሪክስ ኢኳልስ ብሎ የሚሰጠን ማትሪክስ that is the inverse of the given matrix የሚለውን ሐሳብ አስፍቶ የሚሰራ ነው። እሱን ዲቴል እናያለን ማለት ነው። so Gauss-Jordan elimination እንዴት ነው የሚሰራው? let A be n by n የሆነ invertible square matrix ቢሆን n by n የሆነ invertible ማለት ኢንቨርስ ያለው ማትሪክስ ቢሆን in ደግሞ አይደንቲቲ ማትሪክስ ሳይዙ ደግሞ ከዚህ ከA ጋር ተመሳሳይ የሆነ n by n የሆነ ማትሪክስ ቢሆን ከዛ እንደዚህ ብናስቀምጠው ይሄ n by n የሆነ ይሄም n by n የሆነ አይደንቲቲ ማትሪክስ ቢሆን then the inverse of A የዚህ inverse can be obtained using elementary row operation በመጠቀም ማግኘት እንችላለን። እንዴት ለሚለው let us say it. Okay, this is the way to do that. Write the n by 2n matrix that consists A on the left and then n times n identity matrix to the right ማለት አዲስ ማትሪክስ እንመሰርታለን። ያ ማትሪክስ ወደ ታች ሮው n የሆነ ኮለመኑ ግን nን እጥፍ የሚሆንበት ምክንያት ለምንድነው? ማትሪክስ a እና አይደንቲቲ ማትሪክሱን በአንድ ላይ ስለምናስቀምጠው ማለት ነው። እሱን በኤግዛምፕል እናያለን። and it is denoted by እንደዚህ ነው ማትሪክስ n በዚህ ጋር ይሄን ምልክት ደግሞ ታስቀምጡና አይደንቲቲ ማትሪክሱን እዚህ ጋር ታስቀምጣላችሁ። አይደንቲቲ ማትሪክሱ n by n ነበረ፣ ይሄም n by n ነበረ። ስለዚህ ሮ አይቀየርም። ኮለመን ግን የዚህ n ነበረ፣ የዚህም n ሲሆን ሁለት n የተባለው ኮለመን ለዛ ነው ማለት ነው። so this is a process of called adjoining matrix identity matrix to a matrix A ብለን እንወስዳለን። then እንደዛ ካደረጋችሁ በኋላ row reduce A ይሄንን እቺን ወደ አይደንቲቲ ማትሪክስ ይሄንን ደግሞ ወደ ሌላ ማትሪክስ መቀየር ነው ስራው። ይሄንን n using elementary row operation reduce it into identity matrix ታረጉታላችሁ። በዛ ፕሮሰስ ላይ ይሄኛው አይደንቲቲ ማትሪክስ ሲሆን ይሄኛው አይደንቲቲ ማትሪክስ ደግሞ ወደ ሌላ ማትሪክስ ይቀየራል። ይሄ የምታገኙት ማትሪክስ ነው የዚህ ኢንቨርስ የሚሆነው ማለት ነው። መጨረሻ ላይ the result will be a matrix identity ይሆናል። ይሄኛው ደግሞ ተቀይሮ የሚመጣው ማትሪክስ ደግሞ is going to be inverse of matrix A ማለት ነው። if this is not possible ይሄ የማይቻል ከሆነ ግን we can conclude that
matrix A is non-invertible or singular, which means inverse የለውም ብለን እንወስናለን ማለት ነው። so let us finally check የምታደርጉት እንዴት ነው? ኢንቨርሱንና ማትሪክስን ስታባዙት አይደንቲቲ ሊሰጠን ይገባል። ኦኬ አቀያየረንን ቦታ ስናባዛው አይደንቲቲ ማትሪክስ ሊሰጠን ይገባል። ያመጣነው ማትሪክስ እንደዚህ አይደንቲቲ የሚሰጠን ከሆነ ስናባዛው ከማትሪክስ A ጋር which means that you are right in finding the inverse of matrix A ማለት ነው። Okay, now let us have a numerical example in order to exercise how to compute the inverse of a given matrix using Gauss-Jordan elimination. So we are given here two matrices, matrix A and matrix B. የነዚህን ማትሪክሶች ኢንቨርስ ስትፈልጉ የምትጠቀሙት ሜተድ ደግሞ ግዴታው ምንድነው? ምን በመጠቀም ነው? ዩዚንግ ጋውስ-ጆርዳን ኢሊሚኔሽን ነው። በዚህ ኢሊሚኔሽን ቴክኒክ ደግሞ ምንድነው የሚሰራው? ስቴፑ ቅድም እንዳየ ነው የማትሪክስ ኤ ለምሳሌ 2x2 ከሆነ ከጎኑ ታሰምሩና ከዚህ እኩል ሳይዝ የሆነ አይደንቲቲ ማትሪክስ ታስገቡና n/2n የሆነ አዲስ ማትሪክስ ክሬት ታደርጋላችሁ ነው የሚለው። ይሄን ኤክስፕሌን ለማድረግ let's see it using question A. so question A ስንጀምር ማትሪክስ A እዚህ ጋር መስመር ታሰምሩና ደግሞ አይደንቲቲ ማትሪክስ ከሱ ጋር እኩል ሳይዝ ያለው አይደንቲቲ ማትሪክስ ታስቀምጣላችሁ ማለት ነው። so this is matrix A 1 እቺ -1 3 2 okay here as you can see 1 -1 3 2 ከዛ መስመርና ሰምርና እንደዚህ we will put the same size 2x2 የሆነ አይደንቲቲ ማትሪክሳችን ደግሞ 1 0 0 1 አይደንቲቲ ማትሪክስ ማለት ዲያጎናሎቹ በሙሉ 1 ሆነው the rest entries are 0 የሆኑበት መሆኑን እንዳትረሱ። ኦኬ ከዛ ምን ማድረግ ነው? ኤሌመንተሪ ሮ ኦፕሬሽንን በመጠቀም ኤሌመንተሪ ሮ ኦፕሬሽን ያስተማርኩትን ሄዳችሁ አይታችሁ ኤሌመንተሪ ሮ ኦፕሬሽንን በመጠቀም እቺኛዋን ወደዚህ መቀየር አይደንቲቲ ማትሪክስ ማድረግ ማለት ነው። ይሄንን ለመስራት ምንድነው እቺ 1 እቺ 1 እቺ 0 እቺ 0 እንድትመጣ ይሄንን 2/4 የሆነ ማትሪክስን ማኒፑሌት ማድረግ ማለት ነው። ስለዚህ ስንጀምር then we try to convert A into in by elementary row operation ማለት ነው። so the first thing that we have to do is መጀመሪያ የምናየው ከላይ ያለችውን አንድ ለማድረግ አይደል ሐሳባችን ስታዋት ስንት ናት? it is number 1 ስለዚህ number 1 ስለሆነች እቺን መቀየር አንፈልግም። ኦኬ በዚሁ ኮለመን ላይ ከስር ይሄን ምን ማድረግ እንፈልጋለን? we want to make it 0 አይደል 0 ማድረግ ስለምንፈልግ እቺን 0 ለማድረግ ከላይ ያለውን ሮው ምን አድርገን አባስተን እዚህ ላይ ስንደምር ነው 0 የሚሰጠን? አንድን በስንት አባስተን እዚህ ላይ ስንደምር 0 ይሰጠናል የሚለውን ስትመልሱ row 1ን which means ይሄ row 1ን በ-3 ስናባዛ -3 times 1 -3 -3 plus row 2 ይሄ row 2ን ስንደምር -3 plus 3 0 እንዲሰጠን ፎርሙላ ትሰራላችሁ። ይሄንን ፎርሙላ ካስቀመጣችሁ በኋላ which means that the new row 2 አዲሱ row 2 የድሮ row 2 ላይ እዚህ row 2 ላይ row 1ን በ-3 ካባዛችሁ በኋላ እየደመራችሁ የምታገኙት ነው አዲሱ row 2 ማለት ነው። so to begin with ለመጀመር as you can see 1 times -3 is equal to -3 -3 plus 3 is 0 ማለት ነው። next we have -1 times -3 is 3 3 plus 2 is equal to 5 ብለን እናልፋለን። እንቀጥላለን ሙሉ ለሙሉ እስኪያልቁ ድረስ so -3 times 1 is -3 -3 plus 0 is -3 አሁንም እንቀጥላለን finally -3 times 0 is 0 0 plus 1 is 1 አሁን እዚህ ደረጃ ላይ ደረስን።
ከዚህ ቀጥሎ ምንድነው የምንፈልገው? ከዚህ ቀጥሎ we want to make the second እቺኛዋ አንድ እንድትሆንልን እንፈልጋለን። ስለዚህ እቺን አንድ ለማድረግ ሲምፕሊ በስንት ብናካፍላት ነው አንድ የምትሰጠን? በአምስት ማካፈል። ስለዚህ ሮቱ አዲሱ ሮቱ የድሮውን ሮቱ በአምስት ማካፈል ወይም በአንድ አምስተኛ ብናባዛ እቺን አንድ እናመጣለን። ስለዚህ the step to do it is 0 ሲባዛ አንድ አምስተኛ እያደረግን መስራት ነው ማለት ነው። so as you can see here 0 times 1/5 and the answer is 0. 1/5 times 5 the answer is 1. minus 3 ወይም 1/5 times 1/3 it is going to be minus 3/5. 1 times 1/5 is going to be 1/5. okay ከዚህ ቀጥሎስ ምን ይቀረናል ማለት ነው? እቺን 1 አርገናል፣ እቺን 0 አርገናል፣ እቺን 1 አርገናል። የምትቀረን እቺን ምን ማድረግ ነው? 0 ማድረግ ነው። ስለዚህ እቺን 0 ለማድረግ ይሄንን ምን አድርገን እዚህ ላይ ብንደምረው ነው 0 የሚሰጠን? ምንም ሳናደርገው ዝም ብለን ብንደምረው ሮቱንና ሮ 1ን ብንደምረው 1 plus minus 1 0 ስለሚሰጠን አዲሱ ፎርሙላችን የዚህ አዲሱ ሮ 2 I mean ቺን ሮ 1 አርጋችሁ አስተካክሏት። አዲሷ ሮ 1 የድሮ ሮ 2ና የድሮ ሮ 1ን ደምረን የምናገኘው ነው። ስለዚህ 0 plus 1 1 1 plus minus 1 is 0 minus 3/5 plus 1 is 2/5 0 plus 1/5 is 1/5 የሚለውን ታስቀምጣላችሁ። ስለዚህ as you can see here ይሄ አይደንቲቲ ማትሪክስ ሆኖልናል ማለት ነው። ስለዚህ መጀመሪያ AIN የነበረውን IN ካደረግናት n እቺ ምን ትሆናለች ብለናል? ኢንቨርስ ትሆናለች ብለናል። ስለዚህ እቺ IN and this one is the inverse of A ብላችሁ ትመልሳላችሁ ማለት ነው። so the inverse of A is 2/5 1/5 minus 3/5 እና 1/5 የሚለው ሰብ ማትሪክስ ነው ማለት ነው። this is the inverse of matrix A ማለት ነው። አሁን ይሄንን አባስታችሁ አይደንቲቲ ማትሪክስ እንደሚሰጣችሁ you have to check that. okay ካልሰጣችሁ you are not right ማለት ነው። now let us continue to the second question. second question ላይ ማትሪክስ B ይሄ ነው 0 I mean 1 0 0 0 to 1 እና 0 0 3 ነው። ከዚህም ከፍላችሁ ምን ትጨምራላችሁ ማለት ነው? ከዚህ ጋር ተመሳሳይ ሳይዝ ያለው አይደንቲቲ ማትሪክስ ትጨምራላችሁ ከጎኑ 3/3 ማለት ነው። ስለዚህ 1 1 1 ዲያጎናል ይሆናል። ሌሎቹ 0 0 0 0 0 0 የሆነ አይደንቲቲ ማትሪክስ ታስገቡና አሁን ዋናው ኦብጀክቲቫችን ምንድነው? ይሄንን ማትሪክስ ወደ አይደንቲቲ ማትሪክስ መቀየር። እቺኛዋን ፓርት አይደንቲቲ ማትሪክስ አገኘን ማለት የዚችን ኢንቨርስ አገኘን ማለት ነው አይደል? በተዘዋዋሪ so let's begin the elementary row operation እንጀምራለን ማለት ነው። የመጀመሪያው ምንድነው የምንፈልገው? እቺ 1 እንድትሆን ነው አይደል? ኦሬዲ 1 ስለሆነች እናልፋታለን። ሪሜምበር 1 ባትሆን ኖሮ እቺን 1 ለማድረግ ኤሌመንተሪ ሮ ኦፕሬሽን ተሰሩ ነበር። ስለዚህ እቺን እንተዋታለን። እቺ 1 እንድትሆንልን ምን ማድረግ ነው ያለብን? ሲምፕሊ ስታዩት ሮ 2ን በአንድ ሁለተኛ ማባዛት ነው ወይም በሁለት ማካፈል ነው። ስለዚህ ምን ይሆናል ማለት ነው? this is the formula this row divided by 2 የሚሆነውን እንሰራለን። so simply 0 divided by 2 0 2 divided by 2 is 1 0 divided by 2 is 0 0 divided by 2 is 0 1 divided by 2 is half ያው divided by መላችሁ times 1/2 ላለ ማለት ነው እንጂ times ነው የሚደረገው። ከዛ 0 times 1/2 is 0 ወይም 0 divided by 2 is 0 ማለት ነው። አሁን ይሄንን 1 አደረግን። the next step is to make this one 1 አይደል? የቀረን ይሄንን 1 ማድረግ ነው። ይሄንን 1 ለማድረግ አሁንም simply row 3 በአንድ ሶስተኛ ማባዛት ወይም በ3 ማካፈል ነው right? so the next step is to multiply this በ3 ስናካፍለው ምናገኘው 0 divided by 3 is 0 0 divided by 3 is 0
3 divided by 3 is 1, 0 divided by 3 is 0, 0 divided by 3 is 0, 1 divided by 3 is 1 over 3 ማለት ነው። so as you can see ምን ተሳክቶልናል ማለት ነው። ይሄንን አይደንቲቲ ያደረግነው 1 1 1 ከዲያጎናል ውጭ ያለውን 0 0 0 0 0 0 ስላደረግን ይሄንን አይደንቲቲ ካደረግነው ከጎን ክሬት ያደረግነው ማትሪክስ የመጀመሪያው ማትሪክስ B ኢንቨርስ ነው ማለት ነው። so inverse of matrix B የዚህ ኢንቨርስ ማን ነው ማለት ነው? this matrix ነው ማለት ነው። ኢንትሪቱ ነው 1 0 0 1 0 0 0 half 0 0 half 0 0 0 1 over 3 0 0 1 over 3 የሆነው ማትሪክስ is the inverse of matrix B። እንዴት ነው inverse of matrix B መሆኑን ቼክ የምታደርጉት? ይሄንን ማትሪክስ እዚች ጋር ያለችዋን 3 by 3ቷን ታይምስ this one አድርጋችሁ አይደንቲቲ ማትሪክስ የሚሰጣችሁ ከሆነ አገላብጣችሁም ስታባዙት መልሶ አይደንቲቲ ማትሪክስ የሚሰጣችሁ ከሆነ yes you are right and this is the inverse of matrix B ብለን እንወስናለን ማለት ነው። okay this is the end of today's tutorial። የዛሬው ቱቶሪያላችንን በዚህ ላይ ያበቃለሁኝ። በነገራችን ላይ ማቴማቲክስ ያው የትኛውም ቻፕተር ኮንሴፕቱ ሰፊ ስለሆነ ይሄ ማትሪክስ ኮንሴፕት ሰፊ ነው። ብዙ ሄደንበታል፣ ገና አሁንም ብዙ እንሄድበታለን እና ሲስተም ኦፍ ሊኒየር ኢኩዌሽን ይቀረናል እና እሱንም አይተን ነው የምንጨርሰው ይሄን ቻፕተር። ለማንኛውም የዛሬው ቪዲዮ የተመቻችሁ ከሆነ ላይክ ማድረጋችሁን፣ ኮሜንት ማድረጋችሁን እና ሼር ማድረጋችሁን አትርሱ። በተለይ ሊጠቅማቸው ይችላል ለምትሉት ጓደኞቻችሁ በሙሉ እንድታጋሩት አደራላለሁኝ። አሁንም በድጋሚ ደግሞ ፎርቲኖ አካዳሚክስን ሰብስክራይብ ካላደረጋችሁ ሰብስክራይብ እንድታደርጉ አሁንም በድጋሚ ጠይቃለሁኝ። so if you have any question በነገራችን ላይ question ካላችሁ በፌስቡክ ገጻችን @fortino academics ገብታችሁ ኮሙኒኬት ማድረግ ትችላላችሁ። እንዲሁም በኢሜል አድሬሴ ermias@gmail.com ላይ ተጠቅማችሁ እኔን ኮንታክት ማድረግ ትችላላችሁ። otherwise ደግሞ ኮሜንት ላይ ኮሜንት በማድረግ ሐሳባችሁን ማንጸባረቅ የምትችሉ መሆኑን በዚሁ አጋጣሚ ለመግለጽ ወዳለሁኝ። so until we meet again by other tutorial በሌላ ቱቶሪያል እስክንገናኝ ድረስ stay safe, bye bye።